እንኳን ደረሳቸው በአዲስ ዓመት በአዲስ ተስፋ ሀገሩን የናፍቀው የወንዝ የውልድ ከወደ ባህር ማዶ ሲሰባሰብ እኛም ምሰሶ ተክለን ምሰሶ ሆነን ልናገለግሎ ቀርበናል ፒላር ሪል ስቴት ማርኬቲንግ በሪል ስቴት ማርኬቲንግና እና ሰፊ ሙያዊ ክህሎት እናውቀት ተላብሰን ልናገለግለው ተዘጋጅተናል ሲኤምሲ በአያት የመኖሪያ መንደር ወይም በሳር ቤት አሊያም በመሀል ቡልጋሪያ ግንባታቸው ሙሉ በሙሉ የተጠናቀቁና በመጠናቀቅ ላይ ያሉ እንደዚሁም በግንባታ ላይ ያሉ የመኖሪያ ፓርታማዎችንና የንግድ ስቆችን እንደ ፍላጎቶ በተመጣጣኝ ዋጋ ይዘንሎት መጥተናል በሲኤምሲ አያት የመኖሪያ መንደር በመሪ በባቡር ጣቢያ ግንባታቸው በመጠናቀቅ ላይና በግንባታ ላይ ያለው የአዲስ ዓመት 5700 ቅናሽ የተደረገባቸው በካሬ ከ79000 ብር ጀምሮ ከ60 እስከ 150 ካሬ የሚደርሱ በ8 ቅድሚያ ክፍያ ጀምሮ በመሃል ቡልጋሪያ ግንባታቸው ሙሉ በሙሉ የተጠናቀቁ ከ155 እስከ 217 ካሬ የባለቤትነት ማረጋገጫ የተናጠል ካርታ ያላቸው በ50 በመቶ ቅድመ ክፍያ ጀምሮ በሳር ቤት ከካናዳ ኤምባሲ አጠገብ 8 በመቶ ግንባታቸው የተጠናቀቁ ከ65 መስካሬ ጀምሮ አድራሻችን ሲኤምሲ ሚካኤል ቤተክርስቲያን አጠገብ ጉጅ ህንፃ ስድስተኛ ፎቅ ላይ እንገኛለን ስልክ 0947 02222 ኦቪድ ቤቶች ባንክ አክሲዮን ማዕበር እንኳን ለአዲሱ ዓመት በሰላም በጤናና በደስታ ደረሳችሁ በማለት መልካምኞቱን ይገልጻል በአዲስ ዓመት የቤት መስሪያና መግዣ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ዘላቂ ትርፍ የሚያስገኘውን አክሲዮናችንን እንዲገዙ ተጋብዘዋል ዝቅተኛው የአክሲዮን መነሻ ዋጋ ከ200 ሽብር ጀምሮ ነው የፕሮጀክት ጽህፈት ቤታችን ፕላቲኒየም ፕላዛ አራተኛ ፎቅ ላይ ይገኛል ማስታወቂያ በኢትዮጵያ ካፒታል ገበያ ባለሥልጣን እንዲተላለፍ ተፈቅደዋል ለሽያጭ የቀረቡት አክሲዮኖች በብሔራዊ ባንክ የተቀመጠውን ግዴታ ያሟሉ ናቸው ኦቪድ ቤቶች ባንክ አዲስ በመቋቋም ላይ ያለ ባንክ ነው እንደ ማንኛውም አዲስ ተቋም የራሱ ስጋቶች ሊኖሩ ትችላሉ ኦቪድ ቤቶች ባንክ አክሲዮ እንኳን ለአዲስ ይህ አዋዜ ነው አዋዜን ላይክ ሼር ሰብስክራይብ አድርጉም ኢሳያስ የቀድሞ የዩናይትድ ስቴትስ አሜሪካ ፕሬዚደንትና የአሁኑ ሪፐብሊካናዊ ፕሬዚደንታዊ እጩ ተወዳዳሪ ዶናልድ ትራምፕ በትናንትና ሁለት በተለይ ዩክሬንና ዘለንስኪን አስመልክተው ያደረጉት ንግግር በጣም መጤን አለበት በሚል አሁን የተገናኘ ነው ከትናንት ማስታወሻዎች በመነሳት ዛሬ ያሉንን አዳዲስ ነጥቦች በማየት እንነጋገራለን እሺ ምንድን የሆነው የዩክሬኑ ፕሬዚደንት አሜሪካ ኒውዮርክ የተባበሩት መንግስታት ጠቅላላ ጉባኤ ፊት ንግግር አድርገዋል በንግግራቸውም ራሽያ የኒክሌየር ማመንጫ ጣቢያዎቻችን ላይ ጥቃት በማድረስ የኒክሌየር ራዲሽን እንዲተን በማድረግ ከራሳችን አልፎ አጎራባችንና አካባቢዎችን ጉዳት ላይ የሚጥል ጥቃት ለማድረግ እያቀደች ስለሆነ አለም አብራችሁን ቁሙ ለዩክሬን ሰላም አብሮ የሚል ንግግር ነው ቤዚካል ያደረጉት ነገር ግን ከዚህ የተባበሩት መንግስታት ጠቅላላ ጉባኤ ንግግራቸው ጋር ታኮ ግን ዋነኛ ቀድ አድርገው ወደ አሜሪካ የሄዱት እስካሁን በይፋ ያልተገለጸ የተባለ ነገር ግን በብዙ መልኩ በቁጥቁጥ እየሰማ ነው ነው ባለ አራት ነጥብ የድል እቅዶች ያሏቸውን ፕሬዚደንት ጆ ባይደን ጋር በሚነጋግሩበት ጊዜ ለዓለም ለማስመረቅ ነው እና እነዚህን አራት የድል እቅዶች ያሏቸውን ከጆ ባይደን ጋር ብቻ ሳይሆን ከዲሞክራቲክ ፓርቲ ፕሬዝደንታዊ እጩ ተወዳዳሪ ምክትል ፕሬዚደንት ኮማላ ሃሪስ እና እንደዚሁም ከሪፐብሊካን ፓርቲ ጩ ተወዳዳሪ ዶናልድ ትራምፕ ጋርም እንደሚመክሩበት ነበረ የተነገረውና ከሀገራቸው የተነሱት ይሁን እንጂ አሁን እንደምንሰማው በይፋ ማነው ዶናልድ ትራምፕ እንደማያገኟቸው ታውቋል ዶናልድ ትራምፕ በኩል ሳይሆን በራሱ በሪፐብሊካን ፓርቲ ጉምቱ አባላት እንደ ራሴዎች ዘንድ ወቀሳ እየተስረዝረባቸው ነው ዘለንስኪ ፔንስልቫኒያ የሚገኝ የጦር መሳሪያ ማምረቻ በአምባሳደራቸው እንድትጎበኝ አድርገዋል በዩናይትድ ስቴትስ አሜሪካ የዩክሬን አምባሳደር እና አምባሳደሯ ጉብኝቷን ያደረገችው የፔንስልቫኒያ አገረ ገዢ ነው በአጠቃላይ ከአምባሳደሯ ጋር የጦር መሳሪያ ማምረቻውን የጎበኙት በሙሉ ዲሞክራቶች ናቸው ይህንንም ሪፐብሊካኖች የተመለከቱት በአሜሪካ ምርጫ ውስጥ ቀጥተኛ ጣልቃ ገብነት አድርገው ነው ምክንያቱም ወይዘሮዋ ይህንን የጦር ማምረቻ የጎበኙበት ዋናው ምክንያት በራሽያ በኩል የሚደረግብንን ጥቃትና ሀገራችንን በኃይል ከተያዘችበት ሁኔታ ነፃ ለማውጣት ለሚደረግ የፍትህ ዘመቻ ይህ የጦር ማምረቻ ትልቅ አስተዋጽኦ እያደረገ እንደሆነ ምስጋና ለመግለጽ ነው አምባሳደሯ ሄዱት እና በዲሞክራቱ የታጅበው መሆኑ ደግሞ በአጠቃላይ ለዩክሬን ነፃነት ለዩክሬን የግዛት አንድነት ለዩክሬን ለዋላዊነት ለሚደረገው ዓለም አቀፍ ተጋድሎ ግንባር ቀደም መሪ በመሆን እነሱ ትልቅ ሚና እየተጫወቱ መሆናቸውን ለማንጸባረቅ ነው ይህም ደግሞ በምርጫው ላይ ተጽዕኖ ሊያሳድር ይችላል የሚሉት ሪፐብሊካኖች ምክንያቱም አንድም ሪፐብሊካን የሆነ ባለስልጣን ወይም በዚህንትን ውስጥ አልትካትም ስለዚህ አንደኛ አምባሳደሯ እንድትሄድ ይፈልጋሉ ሪፐብሊካኖች የሀገሪቱ የምክር ቤት አፈ ጉባኤ ጆንሰን እሳቸውም ሪፐብሊካ ናቸው በዚህ ጉዳይ ላይ አበክረው ነው የተናገሩት ከዚህ በባስ ደግሞ ዘለንስኪ አሜሪካ ሲገቡ ከሰጧቸው መግለጫዎች በአንዱ የፕሬዚደንት ዶናልድ ትራምፕ እጩ ምክትል ወይም ደግሞ የቀጣዩ ከፕሬዚደንት ጆማ ነው ዶናልድ ትራምፕ ጋር የምክትል ፕሬዚደንት እጩ የሆኑትን ቫንስን በጣም ስርነቀል ናቸው በማለት ዘለንስኪ መግለጻቸው ይሄም በቀጥታ በአሜሪካ ምርጫ ላይ ጣልቃ እንደ መግባት ተደርጎ ነው የታየባቸው እና በአጠቃላይ በሪፓብሊካኖች በኩል ከፍተኛ ቁጣ ተነስቶባቸዋል ከዚህ በባስና በከፋ ግን ጆ ዶናልድ ትራምፕ በትናንትና ሁለት ኖርዝ ካሮላይና ሚንትሂል በምትባል ከተማ ሳምቲንግ በምርጫ ዘመቻቸው ላይ የተናገሩት ነገር በጣም በጣም በሰሉ ቃላቶችና በጣም ቅስም የሚሰብር ንግግር ነው ያደረጉት እንደ ዘለንስኪ ሆኜ ሳየው በዚህ ምርጫ ላይ ከኳመላ ሐሪስ ባልተናነሰ ዲሞክራቶች እንዲያሸንፉ ተንበርክከ መጸለ ያለባቸው ማለት ብቻ ነው የሚቻለው እና ትናንትና የተወሰኑትን ጠቅሰናል ለምሳሌ ምንድን ያሉት ራሱ የዩክሬን ጦርነት ራሽያ በዩክሬን ለመውረድ የቻለችበት ምክንያት ሊፈጠር የቻለው በጆ እና ምክትል ፕሬዚደንቷ ፓማላ ሀሪስ ደደብ አነጋገር ነው ነው ያሉት በወሰዶት በእያንዳንዱ እርምጃ እነዚህ ሁኔታውን ለግጭት ለወረራ አሳልፈው የሰጡና አሁን እነሱ እዛ ጭቃ ውስጥ የገቡ ናቸው ከዛ ሊወጡ አይችሉም በማለት ነው የተናገሩት ምናልባት ያው ታውቃለ በወቅቱ የዩክሬን ለራሽያ ከመዝመቷ በፊት በኔቶ አባልነት ጉዳዩ ላይ በራሽያ በኩል የሰላ ተቋሞ ነበረ ወታደሮች ወደ ድንበር እያቀረበች በዚህ መካከል ንግግር እንዲደረግ በተደጋጋሚ ጠይቅ ነበረ እና በኔቶ በኩል ወይም ደግሞ የኔቶ መሪ በሆኑት በጆ ባይደን በኩል ግን ቶታሊ ራሽያን አይመለከትሽም የሚል ምላሽ ነው የሰጠው ስለዚህ ምንም አይነት የድርድር እድል አልነበረም የራሽያን ወረራ ጀስቲፋይ ለማድረግ ሳይሆን የራሲያን ወረራም ወይም ደግሞ ሊመጣ የሚችለውን ወታደራዊ ግጭት አንቲስፔት በማድረግ ያለ ማስቀረት በኔቶ እና በራሲያ መካከል ንግግር ተቀባይነት አልነበረውም በተለይ በኔቶ በኩል ምክንያቱም አይመለከትሽም የሚል ነበር በደንብ ታስታውሰው ከሆነ ደግሞ ከዛ በኋላ አሜሪካ ማድረግ የጀመረችው ራሽያ ይሄን ያህል ጦር አስጠጋች አሁን ወደ ድንበር ያስጠጋጅ ጦር 140 ሺ ደረሰ ከዛ በኋላ ይሄ ጦር በጣም ተከማጅቷል በባቡር እየገባ ነው በቤላሩስ በኩል ለልምምድ ብሎ ሄደውም እንደዚህ ሊያደርግ ይችላል እያለች መረጃ ነበር የምትሰጠው በማንኛውም ሰዓት ወረራ ሊፈጽም ይችላል የሚል ነገር ነበር የሚሰጠው እና ይህን ነገር ለማስቀረት እውነቱን ለመናገር በኔቶ በኩል ጥያቄው የራሽያ ትክክል ሆን አይሆን አይደለም አሁን ነገር ግን ለመነጋገር መቻል አለብ ሹን ስታየው እና ፈጽሞ የንግግር እድል አልተሰጠም ሶ ይሄ ወረራ ተፈጸመ ማለት ነው እና እዚህ ላይ የዶናልድ ትራምፕ ንግግርን ስትመለከት ጆ እና ምክትላቸው ናቸው ይህን ሁኔታ የፈጠሩት የሚናገሩት እያንዳንዱ የወስዶ የነበሩት እርምጃ ደደብ እርምጃ ነው ብለው ነው የገለጹት ከዛ በኋላ ምንድን ያሉት ምን ማድረግ እንዳለባቸው አያውቁም አሁን ከዚህ ጦርነት ለመውጣት እዚህ ሁኔታ ውስጥ ተቀርቅረዋል እና ደግሞ ቀጥሎ ምን ማድረግ እንዳለባቸው ምንም አይዲያ የላቸውም ምክንያቱም አሉ በዶናልድ ትራምፕ ዩክሬን አብቅቶላታል ዩክሬን የቅድሞ ዩክሬን አይደለችም አሁን ነው የሚሉት ይገርመሃል በምንም ታምር እነዛን ከተሞች እነዛን አነስተኛ ሰፈሮች መንደሮች ክፍለ ከተሞች ልትመልሳቸው ልተካቸው አትችልም እነዛን ያለቁ ሰዎች መልሰ ነፍስ ልዘራባቸው አትችልም በጣም ብዙ ብዙ ናቸው የሞቱት ያሉት ዶናልድ ትራምፕ በትናንት ንግግራቸው እና በዋነኛነት የዩክሬኑን ፕሬዚዳንት ዘሌንስኪን በዶናልድ ትራምፕ ደረጃ በቀጥታና በይፋ በእውነት በጦርነቱ ላይ የዘለንስኪን አቋም የተቸ ሰው አላቅም እስካሁን በዚህ በሁለት ዓመት ተኩል ውስጥ በዚህ መሰል ማለት ነው ምንድን ነው ምን ብለው ነው የገለጹት ምንም አይነት ስምምነት መድረስ የማይችል ሰው በማለት ነው የገለጹት ስምምነት አንዳች ውል ይህን ጦርነት ለማስቆም ይሄን የሀገሪቱን ውድመት ለማስቀረት ይሄን የህዝቡን እልቂትና ስደት ለማስቀረት ዩክሬንን እዚህ የገባችበት ሁኔታ እንዳትገባ ለማድረግ ሊደረሱ ይችሉ የነበሩ ስምምነቶች ነበሩ ስምምነት ሊያደርግ የሚችልባቸው እድሎች ነበሩ አየ ያን አድርጎ ቢሆን ኖሮ ከዛ በኋላ የሞቱ ሰዎች አይሞቱም ነበር ቢያንስ ይህን ለማድረግ የሚችል ብቁ ፕሬዚደንት አይደለም ምን አይነት ስምምነት ሊሰራ ምን አይነት ስምምነት ላይ መድረስ ይችል ነበር ለሚለው ጥያቄ ራሳቸው ያነሱና ምንም አይነት ስምምነት አይታየውም በጠቅላላው በጦርነት ሂደት እስካሁን ድረስ ማለት ነው ምናልባት ምን ማለታቸው እንደሆነ ለማስረዳት ለምሳሌ አሁን የዩክሬን አቋም ራሽያ ጠቅላ ከዩክሬን እንድትወጣ ከያዘቻቸው ሀያ በመቶ የዩክሬን ግዛት እንድትወጣ በ2014 በፈረንጅ ከያዘችው ክሬሚያ ልሳነ ምድር እንድትወጣ ለቃ ከዛ በኋላ ደግሞ እንደ የናዚ የጦር ወንጀለኞች እንደተዳኙበት የጀርመኑ የኑረንበርግ ችሎት አይነት ልዩ ፍርድ ቤት ስፔሻል ትራቢናል ተቋቁሞ ዶናልድ ማነው ቪላዲሚር ፑቲንን ጨምሮ በተዋረድ ያሉ የኃይልና የፖለቲካ አዛዦች በናዚ ደረጃ ለፍርድ እንዲቀርቡ እንደገና ሀገሪቱ ራሲያ ካሳ እንዲፈረድባትና ጠቅላላ እስካሁን የወደሙት የዩክሬን ከተሞች እንድታስገነባ የሚል ነው ተመልከት ጥያቄ ዘለንስኪ እነዚህን ስም ዘለንስኪ እነዚህን ጥያቄዎች የሚያቀርቡት የት ሆነው ነው ይሄ ጥያቄያቸው አሁንም ለምሳሌ ዶነትስክና ሎሃንስክን ሎሃንስክ ከእጃቸው ወጥቷል ዶንባስ አሁን ይቅርታ አዎ ዶንባስ ዶነትስክ ነው በዋነኛ ነትሁን እንደ ፖክሮቭስክ ምል ፕራክቲካሊ ተይዘዋል እንደ ፖክሮቭስክ አሉ አራት እነዚህ በሙሉ አሁን በማንኛውም ሁኔታ ከራሽያ እጅ ማውጣት የማትችልበት ሁኔታ ነው ያሉት ጦር ግንባር ላይ ከእነዚህ ቀጥሎ ያሉት አሁን ደውነት እስክጠቅሎ የልዩ ዘመቻውን አላማ ጨረስኩ ለማለት ራሽያ የሚቀራት እነ ክራማቶርስክ ና ስሎቪያንስክ ናቸው እነዚህ ከተሞች ከተያዙ በኋላ ደግሞ እነ እና በቀጥታ በሚያስገባ ጎዳና ሊያን ያለት ከዛ በኋላ የዩክሬን እግረኛ የቱጋ ቆሞ ይሄ ነው የሚባል ሁነኛ የመከላከያ ቦታ የለውም እንደገና ደግሞ በከባድ መሳሪያ በማናቸውም ሰዓት መደብደብ የሚያስችላት ቦታ ነው የሚሆነው ከዚህ ቀጥሎ የዩክሬን መቋቋም እነዚህ ጦር ግንባሩ ፈርሶ ምስራቃዊ ግንባሩ በዩክሬን በኩል እየፈረሰ ነው ያለው ሊቆጣጠሮት አይችሉም ከዛ በኋላ ያንን ከተማ እንደነ በአክሙት እስካሁን እንደወደሙት ከተሞች ለማስወደም ካልሆነ በስተቀረ አታድ ነው ስለዚህ ራሽያ ማነች ዩክሬን መላ ምስራቃዊ አካሏ ተቦነገጠ ማለት ባዶ ተወሰደ ማለት ነው አሁን ዶናልድ ትራምፕ የሚሉት እንግዲህ በዚሁ ስንት ከተሞ እነዛ ፖርጂዣ ደግሞ ሌሎች ናቸው ራሳቸውን የቻሉ እነ ኬርሶን አሉ በነዚያ ፐርሰንት ውስጥ እነዚህ ጋር ሁሉ ያልተጠናቀቁ ውጊያዎች አሉ ኬርሶንን ዋና ከተማውን መልሳማ ትፈልጋለች ራሽያ ከዛ ራሱ መጠቀላ ትፈልጋለች ከኤርሶንን ዛፖሪዥያም አለ እና እሳቸው የሚሉት በዚህ በሶስት ዓመት በነበረ ሁኔት ላይ በየጊዜው ዘለንስኪ ያዙ አቋ ምንም አይነት ስምምነት ለመድረስ የማይፈልግ ግን ኤቭሪ ስቴፕ ሀገሪቱ የወደመች ህዝቡ እያለቀ እና እየተሸነፈ ነው የሚሄደው እሱ ግን በየጊዜው አሸንፋለው አሸንፋለሁ አሸንፋለሁ ነው የሚለው አሁን እንኳ በዚህ ሁኔታ ላይ አራት የድል ፕላኖች ብሎ ነው የመጣው ነው የሚሉት እና እና የሰውዬ ዲል ማድረግ አይችልም ዲል ማድረግ ስለማይችልም ሀገሪቱ አሁን ባለችበት ሁኔታ ከተሞቿ ወድመዋል በፍጹም ተመልሰው ሊጠገኑ የማይችሉ ላቸው። በማለት ነው የገለጹት እኛ በዚህ ደረጃ ዘለንስኪን የተናገረ መሪ አላቅም እና ምን አሉ እሳቸው ስልጣን ላይ ሲወጡ ቀጥታ በትእዛዝ አውቶማቲካሊ ከአሜሪካ የሚሰጥ ምንም ነገር አይኖርም ድርድር እንዲደረግ የሚደረገው ያለውን ነው ማዳን የሚችለው ነው ያለውን ማዳን የሚችለው ካለው ላይ ነው የሚነሳው በነበሩበት ነው እና ከዚህ አንጻር ደግሞ የምክትላቸው ቫንስ በግልጽ አስቀምጠዋል ዩክሬን ግዛቶችን አሳልፈ ለመስጠት መዘጋጀት አለባት የሚል ንግግር ያደረጉት ፕሮባብሊ አሁን ራሳቸው ዘለንስኪም በጣም ስር ነቀል ናቸው ያሉት ምንድነው ነው ሊሆን የሚችለው የራሽያ ኦረ በእጇ የሚገቡ የገቡ ግዛቶች አሉ ከዛ ውጭ ያሉ ግዛቶች ግን ዳግም ለጥቃት እንዳይጋለጡ ጠንካራ መከላከያ የፈጠረች ዩክሬን እንድትኖር ይደረጋል የኔቶ አባል መሆኗ ይቀራል እንደዚህ እንደዚህ የሚሉ ሌሎች ሀሳቦች አሉ ዞሮ ዞሮ የነ ዶናልድ ትራምፕ እንዴት አድርገው ችግሩን በእነሱ ጊዜ ይፈቱታል የውይይቱ የድርድሩ ምን ይሆናል የሚለውን ገና አልገለጹም ዞሮ ዞሮ ግን በተለይ ምክትል ጩ ፕሬዚደንት ቫንስ በዩክሬን ጉዳይ ላይ በግልጽ የሚናገሩት ራሽ የያዘችውን ይዛ ዩክሬን ደግሞ ከእጅ የወጣውን ተቀብላ ነው ወደ ሰላም ሄድ የሚቻለው የሚል አቋም አንጸባርቋል እዚህ ነው ዘለንስኪ በጣም ስርነቀል በማለት የተናገሩት በጣም የሚገርመ ሌላው ነገር አሁን አሜሪካ የሄዱበት ዋነኛው ምክንያት ከአራቱ የድልቅዶቻቸው ውስጥ እነዚህ ከተደረጉ ድል ማድረግ ይቻላል ሚ ድሉ ቪላዲሚር ፑቲንን ወደ ጠረጴዛ እንዲመጣ ያስገድደዋል ዶናልድ ትራምፕ እንኳ አሸናፊ ሆነ ቢመጡ በሚመጡበት ጊዜ ለድርድር ዝግጅ ሆነች ዩክሬንን መፍጠር ይቻላል ነው እንግዲህ አንዱ የድል ነጥብ ብለ ያስቀመጡት ኩርስክ ነው ኩርስክ ላይ ያለ ሁኔታ ያው ራሽያ የመከላከል ምንድ መልሶ የማጥቃት ዘመቻ ብትከፍትም ማስመለስ ከቻለቻቸው አስር መንደሮች ውጭ አዲስ የሰማ ነው ወሬ የለም እና ቢያንስ ማነች ዩክሬንም ኩርስክን ክን ገብታ 1300 ካሬ ኪሎ ቦታ ያስኩን ያለችው አሁን ከዛ 100 ካሬ ሜትር ተ 100 ቦታ ተቀንሶ 1200 ካሬ ኪሎ ቦታ እንዲያዘሽ ነው ያለችው ከዚህ ውጪ በኩርስክ በኩል ያለ ነገር የለም እና ሁኔታውን ይለውጣል ተብሎ የታሰበው እንግዲህ በዚህ በአሜሪካ አታካም በነ ስቶርም ሻዶ እና በፈረንሳይ ስካልፕ አማካኝነት ራሽያን ለማጥቃት ብዙ ኢላማዎችን ዝርዝሮችን ይዘው ነው የገቡት እነዚህ እንደዚህ ቢመቱ እስከ 300 ኪሎ ሜትር መምታት ችላል አታካም እነዚህ እንደዚህ ማድረግ ብንችል መሳሪያው በገፍ ቢሰጠን እንድንመታ ፍቃዱን ብናገኝ የሚል ሀሳብ ይዘው ነው የሚሉት የሚያሳዝነው ጆ ባይደንም ይህን ፍቃድ የሚሰጡ አይመስልም ነው የሚባሉ እስካሁን ድረስ ከዚህ አንጻር ምንም ፍንጭ የለም ከሰባት ቢሊዮን ዶላር በላይ ወጪ ያለው የጦር መሳሪያ የአየር መቋሚያ ፓትሪዮትን ጨምሮ እንደዚሁም አንድ አዲስ የረጅም ርቀት መቺ ሚሳይል ሚሳይል ለመስጠት ቃል ገብተው ነበረ እሱን ያካተተ እርዳታ በሁለት ምዕራፍ ለዩክሬን እንዲሰጥ ወስኗል ጆ ባይደን ያው ከዛ ከ60 ቢሊዮን ዶላሩ እየተቆነጠበ ነው የሚሰራ በነገራችን ላይ የጦር መሳሪያ ማምረቻዎቹ ያመርታሉ አሁን ምንድን የሚያደርገው ፔንታጎን ካለ የጦር ግምጃ ቤት እያወጣ ነው የሚሰጠው አየ ሲሰጥ አዳዲስ እየተሰራ መግባት አለበት እና በዚህ የተነሳ አንዳንዴ ይሄ ሁኔታ ያልተሟላ ይሆንና የመስጠት ሂደቱን በዚህ መንገድ ይንቀራፈፋል ማለት ነው እንጂ በዛ በ60 ቢሊዮን ዶላሩ ከግምጃ ቤትም በቀጥታ ወጥቶ ከፋብሪካም ወዲያው እየወጣ በአንድ ጊዜ አይደለም የሚሰጣት ስለዚህ በየጊዜው በቁጥቁጥ የራሷም የአሜሪካም የመከላከያ አቅም እየታየ ነው ስለዚህ ይሄ ነው አዲሱ ነገርና በአጠቃላይ ዶማ ነው ዘለንስኪን በተመለከተ ዶናልድ ትራምፕ በጣም በጣም በግልጽ በሆነ ቋንቋ የዩክሬኑ ጦርነት አይቀጥልም ብቻ ሳይሆን ራሱ የዘለንስኪ የፖለቲካ ጣፍንታ ከባድ ጥያቄ ውስጥ እንደሚወድቅ ነው የሚያሳየው ምክንያቱም ዘለንስኪ ይህንን ጦርነት ሲያደርጉ በዩክሬናዊ ምክንያት ብቻ ነው ወይ ወይም ደግሞ ይህንን ደግሞ የሆነ የትልቅ ከኔቶ ጋር የተቀናጀ ይሄ ወደፊት የሚታይ ነገር ነው የሚሆነው ምክንያቱም አሁን ግልጽ በሆነ ሁኔታ የምንመለከተው ዩክሬን የከፋ መስዋዕትነት እንደከፈለች ነው አለም ዘለንስኪ ዶናልድ ትራምፕን ለማግኘት ከዚህ ታርጌት አድርገው ሄደው እዛ አለማግኘታቸው እና ደግሞ የዶናልድ ትራምፕ ስለ ዘለንስኪ ያላቸው አመለካከት ይሄ መሆኑ ምን ተጽዕኖ ያሳድራል እንደገና ደግሞ ዶናልድ ትራምፕ ይህንን ንግግር በማድረጋቸው በህዝቡ ዘንድ የነበራቸውስ ቅቡልነት ምን ያህል እንደነበር ማወቅ የሚቻል ይመስልሃል እንኳን ለብርሃን መስቀሉ በሰላም አደረሳችሁ መልካም ዜና ነው የእኛ ማይክሮፋይናንስ በጊዜ ገደብ ተቀማጭ አድርጉና የበለጠ ትርፋማ ይሁን ይለውታል። በኛ ማይክሮፋይናንስ በጊዜ ገደብ ተቀማጭ ሂሳብ ከብር 100000 እስከ ብር 1 ሚሊዮን ሲቆጥቡ 15 በመቶ ወለድ ያገኛሉ ከብር 1 ሚሊዮን እስከ ብር 5 ሚሊዮን ሲቆጥቡ እያደገ የሚመጣ ላቅ ያለ ወለድ ያገኛሉ በልዩ ስምምነት ደግሞ ከብር 5 ሚሊዮን ከሚሊዮን በላይ ሲቆጥሩ ጠቀም ዳጎስ ያለወለድ ያገኛሉ ቀዳሜና ውድን ጨምሮ በሳምንት ሰባት ቀናት ከጠዋቱ ሁለት ሰዓት እስከ ምሽቱ ሁለት ሰዓት ድረስ ደንበኞቻችን እናገለግላለን አድራሻችን ቀበና ወደ ቤላ በሚወስደው መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ነው የበለጠ መረጃ 0960 50 ወይም 13 ይደውሉ የኛ ማይክሮ ፋይናንስ አክሲዮን ማህበር የኛ ለሁሉም መልካም በዓል ይሁንሎ ዶናልድ ትራምፕ የአቋማቸው ነው ስለዚህ ብዙ የእሳቸው ደጋፊዎች ይደግፉታል ብዬ ነው ማስበው የአሜሪካንን ፖሊሲ አሜሪካኑ ሊደግፉታል ማለትም አይደለም የጆ ባይደን አስተዳደር ዩክሬንን አስመልክቶ የሚያራምደው ፖሊሲ የምዕራብና የምስራቅ የመሆን ያለመሆን ግጥሚያ አካል አድርጎ ነው ይሄ በራሱ በጆ በጆ ባይደን ልምድ በጆ ባይደን የውጭ ፖሊሲ በጆ ባይደን አምቢሽን በሳቸው ተምኔት መሰረት ነው ነገር ግን ለዶናልድ ትራምፕ ዩክሬን ፋይዳ የለትም ዶናልድ ትራምፕ እንደሚያዩት የዩናይትድ ስቴትስ አሜሪካንን ገንዘብ እና ጥሪት እንደ ስፖንጅ የምትመጣ ገናት ዶናልድ ትራምፕ ብዙዎቹ እንግዲህ የሚሏቸው ትራንዛክሽናል የሆኑ የሚሏቸው እና የአሜሪካን አንጡር ሀብት በተለያዩ ምክንያቶች ይረጫል ብሎ የሚያስቡ ናቸው በኤልጂቢቲኪ ውስጥ ባሉት በቤተሰብ ምጣኔ ባሉ በመሳሰሉ በነዚህ ወክ በሚባሉ ምድነው የሴት የቀለም የመና በዚህ ውስጥ ሁሉ ያሉ ገንዘቦች ወደ ዓለም እነዚህን ሁሉ ነገሮች ዘግተው ለመያዝ የሚፈልጉ ናቸው ዶናልድ ትራምፕ ዶናልድ ትራምፕ በኢኮኖሚ ነው ሁሉ ነገር የሚያውት እና አሜሪካንን ትልቅ አደርጋለውም መልሼ ትልቅ አደርጋለውም ሲሉ አሜሪካ እየተነሳች በየቦታው በሌላዋ ግጭት አይመለከታትም የሚልም ነው ከባድ ነው አይሶሌሽኒስት የሚባል ነው ይሳቸው እና አሜሪካ የምትዋጋውም ተቀባይ ጥቅም የምታገኝበት ላይ ነው አጋር የሚባሉትን ሀገሮች ልትቆምላቸው ካስፈለገ እየከፈሉ ነው መሆን ያለበት ነው ከዚያ አንጻር ዩክሬን ስትወስዳት ደግሞ ዩክሬን ኮሪያ አይደለችም ለሳቸው ኮሪያ አደለችም ወይ ጃፓን አይደለችም ኢቨን እነ ኮሪያ እና ጃፓን እንኳ የአሜሪካንን ጥበቃ እስካሁን ባለ ሁኔታ ማለት ነው የሚያስፈልጋችሁ ከሆነ አሜሪካ ጥበቃዋን ትቀጥላለች ግን ገንዘብ መክፈል አለባቸው ነው መካከለኛው ምስል አቅም ውስጥ ስትመጣ እኮ በእነ ሳውዲ አረቢያ ይሄን አቋም ሊወሰዱት በዚያን ጊዜ ታስታውስ እንደሆነ በቢሊዮን የሚቆጠሩ የጦር መሳሪያ ስምምነት ነው ያደረጉት በነፃ የሚደረግ ነገር የለም ነው አሜሪካንን ዲፋይን የሚያደረጋት አሜሪካንን ትንሽ ወይም ትልቅ የሚያደረጋት በእጆ የያዘችው ሀብት ነው ነው አያ ዞሮ ዞሮ ወታደራዊም በለው ኢኮኖሚያዊ በለው ዞሮ ዞሮ ገንዘብ ማለት ነው የዛች ሀገር የኢኮኖሚ ጥንካሪ የኢኮኖሚ ምንጭ ማለት ነው ስለዚህ ዶናልድ ትራምፕ ብዙ ሄደ የሚኖራቸው አይመስለኝም የዩክሬን ጉዳይ በዛ ደረጃ ካየ ኔቶ ኔቶ ራሱ ገብተዋል ያኔም አስቀምጠዋል አንደኛ በወቅቱ ጥያቄ ያደረጉት ሁለት ፐርሰንት የጦ ከመከላከያ በጀታቸው ሁለት ሁለት ፐርሰንት ከጠቅላላ አመታዊ ምርታቸው ሁለት ፐርሰንት የሚሆነው ለመከላከያ መበጀት አለባት ኢንፕሪንሲፕል በምህረደር እየተቀመጠው ነው በአባል ሀገራት መካከል በሂደት እያሟሉት የሚሄዱት ነው እሳቸው ግን አውቶማቲካሊ መሟላት እንዳለበት አድርገው በማየት እነ ጀርመንን እነ በዚህ ደረጃ ሲሰቿቸው ነበር አሁን ይገርማል ሁሉም እዛ ውስጥ ናቸው ነው እንደውም አንዳንዶቹ እንደ ፖላንድ ያሉ ሀገሮች ከሁለት በመቶም አልፈዋል መከላከያ በጣም አስፈልጓቸው በጣም የራሽያ ሁኔታ አስግቷቸዋል ምክንያቱም አሁን ደግሞ ራሽያ እንደምትመለከተው ከዚህ ውጊያ ምን እንደምትማር አስብ በዚ በዚህ ውጊያ ተዝረክርካ ከሆነ በዚህ ውጊያ ደካማ የሆኑ ነገሮች ከነበሯት በዚህ ውጊያ መሳሪያዎቿ አርኪ ካልነበሩ በዚህ ውጊያ የጦር ብቃቷ የጦር ዝግጅቷ እነዚህን ነገሮች በሙሉ በተግባር የምታረምበትና ነገ አስፈሪ ሀይል ሆና የምትወጣበትን ሁኔታ በተጨባጭ ልምድ አግኝታለች አየ የአሁኗ ራሽያ ከሁለት ዓመት ተኩል ከነበረችው ራሽያ በጣም የተለየች አየ ስለዚህ አሁን አውሮፓውያን ስጋት ውስጥ ቢወድቁ የሚያስገርም አይደለም ግን እንዳልኩ ዶናልድ ትራምፕ በዚህ ጉዳይ ላይ ጉዳያቸው እንዳልሆነ አበክረው ይናገሩ ስለነበረ ራሳቸው የፈረንሳዊ ፕሬዚደንት ማክሮን ማን ነው ኔቶ ስ ብሬን ዴድ ብሎ አልሳቸው ያ ሞቶ አንድ ሰው ጭንቅላቱ ዴድ ያለው ሞቷል ብለው መናገራቸው መርሳት የለብንም ስለዚህ ዶናልድ ትራምፕ ወደ ስልጣን ስኮጣም አደለም ነው ያሉት በምርጫው ባሸንፍ ቤተ መንግስቱን እስክረክብ አልቆይም ጦርነት ውስጥ ነው ያሉት ስለዚህ አሁን ደግሞ በግልጽ በሚታይ ሁኔታ ፐርሶናሊ ዘለንስኪ ላይ ስምምነት ላይ ለመድረስ የማይፈልግ የማይፈልግ ብቻ ሳይሆን የማይችል በዚህም ቆሞ የሀገሪቱን ከተሞች ሀብት ጥሪት ያስወደመ ገብተዋል ህዝብ ያስፈጀ ሰው አድርገውን ያቀረቧቸው እና አላናግረውም ነው ያሉት ስለዚህ የዘለንስኪ ጣፈንታ ከጆ ባይደን ወይም ደግሞ ከኮማላ ሀሪስ ጋር እየተቆራኘ ነው ስለዚህ ኮማላ ሐሪስ አላሸነፈች እንደሆነ ይህን ምርጫ ለዘለንስኪ ይብላኝላቸው የሚያስፈል ነው ለፐርሶናል ለፖለቲካ ጣፈንታቸውም ሆነ ለብዙ ነገር በጣም ከባድ ነው ብዙ ጥያቄዎች እንዲነሱ የሚያደርግ ነው በዚህ ደረጃ በዚህ መንገድ ኮሄረንስ ባለው መንገድ ነው ዶናልድ ትራምፕ አሁን ንግግር ያደርጉት በፍጹም ያልተለመደ ነው ዶናልድ ትራምፕ ላይ ኮሄረንስ ባለው መንገድ ነው ላይ ደቂቃ የሚሆን ቀጥ ያለ ንግግር ነው በዘሌንስኪ ላይ እየሰማ እና ይህንን እንደው ለማስገንዘብ ያህል ነው እና የዘሌንስኪ የኒውዮርክ የሆኑ ጉዞ የድል ነጥቦች ብለው ያደረጉት ጉዞ ሪሊ ከጆ ባይደን በኩል አሁንም እንደተለመደው ድጋፉ ባይለያቸውም አንድ ይህን ራሽያን አሻግረው እንዲመቱ ይህን ፍቃድ አያገኙም ነው የሚለው በዚህ በኩል ጆ ባይደን ምንም አይነት ፍንጭ እየሰጡ አይደለም የሚለው አለ ይህ ከሆነ ደግሞ ትልቅ ኪሳራ ነው ትልቅ ኪሳራ የድል የተባሉትን በሙሉ የሚወስን ቁልፍ ጉዳይ ነው ጆ ባይደን ደረጃ ደግሞ ካልተፈቀደ በአውሮፓ በኩል ምንም ፍቃድ ሊመጣ አይችልም ከዛ ቀጠለ ደግሞ ትልቁ አደጋ ዶናልድ ትራምፕ አላናግረውም ብለዋል ይ ብላክ ንድ ዋይት ከዳ ኖቬምበር ምስት እስከ ኖቬምበር አምስት የሚሆነው ነገር የዩክሬንንም የዘለኒስኪ ንምጣ ፍንታን የሚወስ ነው እንኳ ደረሳቸውሳቸውጣምአመሰግናለውሽወደ ባህር ማዶ ሲመልካም የደመራባሳሶ ተክለን ምሰሶ ሆነን ልናገለግለው ቀርበናል ፒላር ሪል ስቴት ማርኬቲንግ በሪል ስቴት ማርኬቲንግ እና ሰፊ ሙያዊ ክህሎት እናውቀት ተላብሰን ልናገለግለው ተዘጋጅተናል ሴምሲ በአያት የመኖሪያ መንደር ወይም በሳር ቤት አሊያም በመሃል ቡልጋሪያ ግንባታቸው ሙሉ በሙሉ የተጠናቀቁና በመጠናቀቅ ላይ ያሉ እንደዚሁም በግንባታ ላይ ያሉ የመኖሪያ አፓርታማዎችንና የንግድ ስቆችን እንደ ፍላጎቶ በተመጣጣኝ ዋጋ ይዘንሎት መጥተናል በሲኤምሲ አያት የመኖሪያ መንደር በመሪ በባቡር ጣቢያ ግንባታቸው በመጠናቀቅ ላይና በግንባታ ላይ ያለው የአዲስ ዓመት 5 በመ ቅናሽ እየተደረገባቸው በካሬ ከ79 ሺብር ጀምሮ ከ60 እስከ 150 ካሬ የሚደርሱ በ8 ቅድሚያ ክፍያ ጀምሮ በመሃል ቡልጋሪያ ግንባታቸው ሙሉ በሙሉ እየተጠናቀቁ ከ155 እስከ 217 ካሬ የባለቤትነት ማረጋገጫ የተናጠል ካርታ ያላቸው በ50 በመቶ ቅድመ ክፍያ ጀምሮ በሳር ቤት ከካናዳ ኤምባሲ አጠገብ 80 በመቶ ግንባታቸው የተጠናቀቁ ከ65 ካሬ ጀምሮ አድራሻችን ሲሚሲ ሚካኤል ቤተክርስቲያን አጠገብ ጉጅ ህንፃ ስድስተኛ ፎቅ ላይ እንገኛለን ስልክ 0947 02222 ኦቪድ ቤቶች ባንክ አክሲዮን ማዕበር እንኳን ለአዲሱ ዓመት በሰላም በጤናና በደስታ ደረሳችሁ በማለት መልካምኞቱን ይገልጻል በአዲስ ዓመት የቤት መስሪያና መግዣ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ዘላቂ ትርፍ የሚያስገኘውን አክሲዮናችንን እንዲገዙ ተጋብዘዋል። ዝቅተኛው የአክሲዮን መነሻ ዋጋ ከ200 ሽብር ጀምሮ ነው የፕሮጀክት ጽህፈት ቤታችን ፕላቲኒየም ፕላዛ አራተኛ ፎቅ ላይ ይገኛል ማስታወቂያው በኢትዮጵያ ካፒታል ገበያ ባለሥልጣን እንዲተላለፍ ተፈቅደዋል ለሽያጭ የቀረቡት አክሲዮኖች በብሔራዊ ባንክ የተቀመጠውን ግዴታ ያሟሉ ናቸው ኦቪድ ቤቶች ባንክ አዲስ በመቋቋም ላይ ያለ ባንክ ነው እንደ ማንኛውም አዲስ ተቋም የራሱ ስጋቶች ሊኖሩ ትችላሉ ኦቪድ ቤትወች ባንክ አክሲዮ እንኳን ለአዲስ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ መልካም ዜና ነው የእኛ ማይክሮፋይናንስ በጊዜ ገደብ ተቀማጭ አድርጉና የበለጠ ትርፋማ ይሁን ይለውታል በኛ ማይክሮፋይናንስ በጊዜ ገደብ ተቀማጭ ሂሳብ ከብር 1ድ00 ሺ ከብር 1 ሚሊዮን ሲቆጥቡ 15 በመቶ ወለድ ያገኛሉ ከብር አንድ ሚሊዮን እስከ ብር አምስት ሚሊዮን ሲቆጥቡ እያደገ የሚመጣ ላቅ ያለ ወለድ ያገኛሉ በልዩ ስምምነት ደግሞ ከብር አምስት ሚሊዮን በላይ ሲቆጥቡ ጠቀም ዳጎስ ያለ ወለድ ያገኛሉ ቀዳሜና ውድን ጨምሮ በሳምንት ሰባት ቀናት ከጠዋቱ ሁለት ሰዓት እስከ ምሽቱ ሁለት ሰዓት ድረስ ደንበኞቻችን እናገለግላለን አድራሻችን ቀበና ወደ ቤላ በሚወስዶ መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ነው የበለጠ መረጃ 0960506011 ወይም 13 ይደውሉ የእኛ ማይክሮፋይናንስ አክሲዮን ማኅበር የእኛ ለሁሉም መልካም በዓል ይሁንለው